የዞኑ ምክር ቤት የጉባኤ አባላት በሁለት ተከታታይ ቀናት ውሎ የአስፈጻሚ ተቋማትን ሪፖርት በገመገሙበት ወቅት እንደገለጹት በየተግባር ምዕራፍ የተመዘገቡ የተሻሉ አፈጻጸሞች ተጠናክረው የተለዩ ጉድለቶችን አሟልቶ የመልካም አስተዳደር ችግሮችን ባለድርሻ አካላትን በማሳተፍ ለመቅረፍ ጥረት መደረጉን ገልጸዋል። በተለይ ህብረተሰቡ የሚማረርባቸው የኑሮ ውድነትን ጨምሮ የግብርና፣ የትምህርት፣ የጤናና የአካባቢ ብክለት ጋር ተያይዘው ያሉትን ጉዳዮች ችግር ፈቺ መፍትሄዎችን በማስቀመጥ ሊሰራ እንደሚገባ ከዞኑ ምክር ቤት የጉባኤ አባላት መካከል ወይዘሮ ብርቅነሽ ሻንቆና አቶ ወንድሙ ኩርታ ተናግረዋል። አሁን እየተፈጠረ ካለው የኑሮ ውድነት ጋር ተያይዞ በተጨባጭ በአካባቢያችን ብናመርታቸውና ብንሰራቸው አሁን ያለውን የኑሮ ጫና መቀነስ በሚቻልባቸው ሁኔታዎች ላይ የተጀመሩ አበረታች ነገሮች አሉ። ከፍላጎትና አቅርቦት ጋር በተያያዘ ከዚህ በላይ በርካታ ኃይል አለ፣ ወጣት አለ፣ ስራ አጥ አለ፣ አርሶ አደር አለን። እነዚህን አስተባብረን ወደ ውጤታማነት መቀየር ላይ አሁንም የሚቀሩ ጉለቶች ስላሉ ትኩረት ተሰጥቶ መሰራት ባለበት ጉዳይ ላይ ሁሉም አካላት ውይይት አድርጓል። በተለይ ከጤና አገልግሎት አሰጣጥ ጋር ተያይዞ ጤና ጣቢያዎች ምንም አይነት ግብዓት በውስጣቸው የለም። በተለይ የመድኃኒት አቅርቦት ባዶ ነው። ጓንት እንኳን የሌላቸው ጤና ጣቢያዎች አሉ። ነገር ግን አንድ ጤና ጣቢያ ምን ያለ በጀት መመደብ እንዳለበት በግልጽ ይታወቃል። ስለዚህ የህዝብን አገልግሎት ላይ ህዝብን ሊያማርሩ የሚችሉ ጉዳዮች ላይ ወረዳዎች ቅድሚያ ሰጥቶ በጀት መመደብ ነው ያለባቸው። የቤንች ሸኮ ዞን ምክር ቤት ዋና አፈ ጉባኤ ወይዘሪት ወርቅነሽ ባዲንስ በበኩላቸው ከህብረተሰቡ የሚነሱ የተቋማት የአገልግሎት አሰጣጥ ችግሮችን በተለየ መልኩ የመከረበት መሆኑን ገልጸው በአስፈጻሚ ተቋማት የሚታዩ እጥረቶችን በማረም ችግሮች በቀጣይ የሚስተካከሉበትም አቅጣጫ መቀመጡንም አስረድተዋል። በአስፈጻሚ አካላት ተግባር ውስጥ በተደጋጋሚ ግብረ መልስ ተሰጥቶ ያልታረሙ ነገሮችን ዛሬ ይሄ ሁለት ተከታታይ ቀናት በተደረገው ጉባኤ እነሱም ለቅሞ ከዚህ በኋላ አርሞ ለምክር ቤቱ ለማቅረብ አስተካክሎ ለማቅረብ ቃል ገብቶ ለምክር ቤቱ በሚቀጥል ጉባኤ ለማቅረብ የሄዱበት ሁኔታ አለ። ህገ ወጥ የንግድ እንቅስቃሴ፣ የዋጋ ጭማሪ ህብረተሰቡን የባሰ እንዲያስመርሩ እያደረጉ ስለሆነ ጊዜ ሳይሰጡ በየጊዜው እየተከታተሉን እየተቆጣጠሩ እንደገና ለህብረተሰቡ እና ለንግድ ማህበረሰብ ግንዛቤ እያስጨበጡ የጓሮ አትክልት ውጤቶችን፣ ጥራጥሬን፣ እህልን ህብረተሰቡ በደንብ በጓሯቸው እንዲያመርቱ፣ በማሳቸው እንዲያመርቱ፣ ቴክኖሎጂን ጨምሮ እንዲያመርቱ እና ይሄ ደግሞ ሲቀርብ ዋጋ ንረቱን እንደሚቀንስ በዚህም አስተያየት የተሰጠበት ሁኔታ አለ። የቤንች ሸኮ ዞን ዋና አስተዳዳሪ አቶ ቀበሌ መንገሻ ምርትና ምርታማነትን ለማሳደግ ርብርብ እየተደረገ ቢሆንም የምርጥ ዘር እጥረት ችግርን ለመፍታት በጉረፈርዳ ወረዳ በ500 ሄክታር መሬት ላይ የዘር ብዜት ለማድረግ እየተሰራ ነው። አሁን ባለው ነባራዊ ሁኔታ በዞናችን ውስጥ የግብዓት ፍላጎቱ በከፍተኛ ሁኔታ ጨምሮ እኛ የአቅርቦት ችግሩ ነው እንጂ በስፋት ያለው አርሶ አደሩ ምርጥ ዘር ተወስደው እርሻ ማረስ እንዳለበት በተገቢው አምኖ ወደ ተግባር የገባበት ሂደቶች አሉ። ዞሮ ዞሮ የምርጥ ዘር አቅርቦት ችግርንም ቢኖርም ከሌሎች ክልሎች የዞኑ እርሻ ተቋም እስከ ፌዴራል ድረስ ከክልሉ ጋርም አልፎ እስከ ፌዴራል ድረስ በመገናኘት የአርሶ አደር ምርጥ ዘሮችን ለማቅረብ ጥረት ያደረገባቸው መንገዶች አሉ። ከዚህ አንጻር እንግዲህ እኛም ቀጣይ መስራት የሚገባን ጉዳይ ምንድን ነው? አርሶ አደሩ ከዚህ ቀደም ምርጥ ዘሮችን በራሳቸው አካባቢ የሚያዘጋጁበት ሂደት ላይ በስፋት እንዲሄዱ የማድረግ ስራን መስራት አለብን ብለን አንድ አቅጣጫ አስቀምጠናል። በሁለተኛ ደረጃ በአካባቢያችን ደረጃ ላይ አንድ ኢንቨስተር መጥቷል። ያ ኢንቨስተር የፓይነር ምርጥ ዘር እዚሁ ጉራፈርዳ ወረዳ ላይ ለማምረት ጥያቄ አቅርቦ ከሚዛን ቴፒ ዩኒቨርሲቲ ጋር በመተባበር የሚዛን ቴፒ ዩኒቨርሲቲ ማሳ ስለነበረ 500 ሄክታር መሬት ወስዶ ኦልሞስት የመሬት የእርሻ ስራው አልቆ ኦልሞስት የዘር መዝራት ስራው እየተሰራ ነው ያለው።